ለሚያለም ክንዱ እባላለሁ። የደንበጫ ዙሪያ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። የስቅለ ማርያም ደን በደንበጫ ወረዳ ውስጥ በሚኖሩ በገጠርም በከተማ የሚኖሩ ማህበረሰቦች ተሳትፎ የተተከለ ደን ነው። አሁን ባለው ነባራዊ ሁኔታ ኢንተርፕራይዙ በሚፈለገው ልክ እየሄደ ነው የሚል ግምገማ የለንም። እንደ ወረዳ ኢንተርፕራይዙ እንዲያለማቸው የሚፈለጉ በርካታ ችግኞች አሉ። እነዚህ ችግኞችን ወረዳው ላይ እንዲያለማ ይፈልጋል። አሁን የምናያቸው ችግኞች በመልሶ መተካትም ተተኩ የተባሉት እዚህ አካባቢ ተፈልተው ያልተዘጋጁ ከመሆናቸው ጋር ተያይዞ አፈሩን መላመድ አይችሉም። መጠው ሲተከሉ እንዳያቸዋቸው ይደረቋሉ። እዚህ አካባቢ ተፈልቶ እዚህ አካባቢ ያደገ ችግኝ መጥቶ ነው እዚህ መተከል ያለበት። ስለዚህ ይሄን የሳተ ነው። በሁለተኛ ደረጃ የሚፈለገው ያህል ችግኝ መሬት ላይ አላገኘንም። በአብዛኛው ጠፍቷል። ስለዚህ ይሄን ደግሞ በየአመቱ የመተካት ችግር ገጥሞታል። ከማህበረሰቡ ተጠቃሚነት አኳያ አሁን በግልጽ እየተረዳ ነው ያለ ህዝቡ እየተጠቀመ ነው የሚል ግምገማ የለንም። በተደጋጋሚ በእርግጥ ኢንተርፕራይዙ በዞን ደረጃ ነው ስታፍ ያለው፣ በተደጋጋሚ ጥያቄ አቅርበናል። በወረዳ ደረጃ የሚመለከታቸውን ባለድርሻ አካላት መድረክ የጋራ ግንኙነት የጋራ ውይይት እንዲደረግ እንፈልጋለን። በዚህ ልክ ምን ስራ እየሰራም እንደሆነ ግልጽ ማድረግ አለበት ለህዝቡ። በዚህ ልክ ኢንተርፕራይዙ ግልጽ ሆኖ ህዝቡ ጋር የመቅረብ ችግር አለ። ይህን ማስተካከል መቻል አለበት። ህዝቡም በተመሳሳይ ኢኮኖሚያዊ ጠቀሜታ ውስጥ ነው ብለን አልወሰድንም። ጣውላ ቤቶችም ያደራጀናቸው የኛ የወረዳው ወጣቶች እንዲጠቀሙበት ነው የሚፈልግ። በዚህ ልክ ግን ተጠቃሚ እየሆኑ አይደለም። ስለዚህ አሁንም በአስተያየት ነግረናቸዋል። ቀጣይ ይስተካከላል ብለን እናስባለን። በላይ እንዳኛቸው እባላለሁ። ስቅለ ማርያም የደን ዘበኛ። ያው የዚህ አካባቢ ደን ከዚህ በፊት ያው ሙሉ ደን ነበር። አሁን ከኢንተርፕራይዝ ቆረጣ ከተጀመረ ወደዚህ ያው መልሶ መተካ ስራ እየተሰራ ነው ያለ። መልሶ እየተተካ ስራ እያለ ግን ከማህበረሰቡ ደግሞ ያለ ችግር ከብት ለቆ የማስበላት አስወጡ ስንል ከኛ ጋር እነዚህ ነገሮች አሉ። የቤተ ክርስቲያን እየሄድን ያው ከብት በደን ውስጥ አታስገቡ፣ ያደገው ደን ከ105% ለህዝብ ነው ይላል ኢንተርፕራይዝ ነው። ይሄ ደንም ቢያድግ ነገ ለእኛ ነው ጥቅም ነው የሚል በየኖስ ቀበሌው ትምህርት እንሰጣለን። ስሜ ቸርነት አስማረ፣ በደብረ ማርቆስ ቅርንጫፍ ጽሕፈት ቤት በደንበጫ ወረዳ በሰቀላ ማርያም የአማራ ደን ኢንተርፕራይዝ የደን የመንግስት ደን በደን ልማት ምርት ክትትልና ልማት ባለሙያ ነኝ። የሰቀላ ማርያም ደን ከደንበጫ ዋና ከተማ 3 ኪሎ ሜትር ርቀት ላይ የሚገኝ የመንግስት ደን ሲሆን በስሩም ሁለት አይነት ደኖችን ይዟል። ከእነዚህ መካከል 270 ሄክታሩ ሰው ሰራሽ ወይም ፕላንቴሽን ፎረስት የሚባል ሲሆን ቀሪው ደግሞ 170 አካባቢ የሚሆነው ተፈጥሮ ደን የያዘ ነው። ይህ ደን ውስጥ እስካሁን ድረስ የአማራ ደን ኢንተርፕራይዝ ከተረከበው ከ2002 ዓመተ ምህረት ጀምሮ እስካሁን ድረስ 12 ሄክታር ብቻ ነው ቆርጦ ለመጠቀም እንትን ያለው። ከነዚህ ከተቆረጡት ውስጥ ሙሉ በሙሉ በሚባል ደረጃ 12 ሄክታሩ በየአመቱ እያጠናከርን በአዲስ የለማበት ሁኔታ አለ። የግራቪሊያና የዋንዛ ዝርያዎችን ለአካባቢ የሰር ምንጭ እንዲሆን ተብሎ በግራቪሊያ በአንድ ሄክታር ዋንዛ ደግሞ 1.5 ሄክታር ላይ የዘር ምንጭ እንዲሆን ተደርጓል። በዘንድሮ አመት ይህን አያይዞ 32,000 ችግኞችን በጠፉት ላይ የማጠናከሪያ ተከላ ለማካሄድ ተሞክሯል። የአማራ ደን ኢንተርፕራይዝ እንደ ወረዳችን እንደ ደንበጫ ተጨባጭ ሁኔታ ሰፊ የስራ እድል እየፈጠረ ያለ በፊትም እየፈጠረ ወደፊትም እየፈጠረ የሚሄድ የመንግስት የልማት ድርጅት ነው። እስካሁን ድረስ ባለው መረጃ 3 ደን ምርት ላይ የሚሰሩ ኢንተርፕራይዞች ተቋቁሞ 2 በስራ ላይ ያሉ፣ አንደኛው ደግሞ ስራውን ጨርሶ አቋርጦ ያለበት ሁኔታ አለ። አንደኛው በከሰል ሁለቶቹ በጣውላ ላይ ተደራጁ ሲሆን እዚሁ አካባቢ የሚሰሩ ናቸው። በዚህ አመትም ደን ተረክበው ወደ እነሱ ልማት አስገብተው እየሰነጠቁ ያለበት ሁኔታ አለ። ይህ ደን በክልል ደረጃ የሚመራ ቦርድ የተቋቋመ የመንግስት የልማት ድርጅት ነው። ያ ምንድን ነው? ሰፊ ደን ስለሆነ ያንን እንጨት ነጋዴዎች በራሳቸው ጨረታ ያሸነፈ ሰው አንድ ጊዜ ከዚህ ከደንበጫ አካባቢ፣ አንዴ የኦሮሚያ ክልል፣ አንዴ ደግሞ ወደ ጎንደር አካባቢ የመጣ ሰው 3 ጊዜ ነው ጨረታ የወጣው። ያንን አሸንፈው ውሎ ወስዶ ይችሏል። ከዚህ በኋላ ያለውን ግን ምናልባት በሰፊው ከሰራን የምናደርገው ምንድን ነው? የወረዳው አጋር አካላት እኛን ካገዘን በዚሁ በአካባቢ ተወላጆች ራሳቸውን በአረንጓዴ ኢንተርፕራይዝ እየተደራጁ
በስራ አጥነታቸው ማስመስከሪያ ከየቀበሌያቸው አምጥተው ራሳቸው የብድር አገልግሎት ተመቻችቶላቸው እዚሁ ሰንጥቀው እዚሁ ባሉ ጨምረው እዚሁ ለየራሳቸው ስራ ድል ይፈጥበት ለማድረግ ሰፊ ስራና ሰፊ ቅርታ ይዞ እየተሰራ ይገኛል። ከዚህ በፊት ለነበረው ግን ቦርዱም የወሰነው ውሳኔ ስለነበር በውስን ጫራታ ሳይሆን በተለቀቀ የጫራታ ሰነድ ተጫርተው ያሸነፉ ባለሀብቶች ያሸንፈው ወደ ሌላ ቦታ እንደሚወስደው ፕሮሰስ አድርገው ሊሸጡ ይችላል። ነገር ግን ያ የተሸጠ ደን ቀጥታ ለህብረተሰብ የሚገባው ለህብረተሰብ ለመንግስት የሚገባው ለልማት የሚውል እስከሆነ ድረስ ብር ከፍለው ነው የወሰዱት። በነፃ የወሰዱት እንዳልሆነ እዚህ ጋር ሊያዝ ይገባል። የአማራ ደን ኢንተርፕራይዝ ከተቋቋመበት አዋጅ መሰረት መጀመሪያ ላይ 5% ለህብረተሰቡ ለባለቤቱ ድርሻ ነበረው። አሁን ደግሞ በአዲስ የተጠና ጥናት አለ 10% ለህብረተሰቡ ነው።